ሰላም ጤና ይስጥልኝ። በመላው ዓለም ለምትገኙት ወንድሞች ክርስቲያን ሆናችሁ ሙስሊም በያላችሁበት ሰላምታችሁ ይብዛ። እንዴት ናችሁ? ወደ ሀገሪቶች ደህና ነኝ እና ያለሁ አልሐምዱሊላ። ዛሬ ያው የሁለት ቀን ሶስት ቀን እንዳልጨፈርኩ የጠላታችን የግብፅ ሀገር በኳስ እንደተሸነፈች እንዳልጨፈርኩ እንዳልደነስኩ እንዳልዘለልኩ ማለት ነው። አሁን ደግሞ የሀዘን ምልክት ከጎኔ ብቅ አለ። ለምንድን ነው እኛ እንደዚህ ሆነ? ግብጾች ተቃጥለው ደስ ብሎ ነው እኛ እነሱ አብደው ዝም ብሎ የማይወስዱትን መድኃኒት እየወሰዱ ቲክቶክ ላይ እያነሱ ያለ ውሃ ባዶ ኪኒን እያዋጡ እያየናቸው ደስ ብሎንኛ። ጠላታችን እንደዚህ እያረረ እያለ ሌላ ክፍተት ደግሞ የምናመጣው እኛ ኢትዮጵያውያን ማለት ነው። ብዙ ጊዜ ችግር አለብን። አሁንስ ወዴት እንበል? ወዴት ወዴት እንበል? ኧረ ፍትህ ፍትህ! ሶስት ቀን አራት ቀን ጨፍረን በመሀል ደግሞ ሀዘን ሲመጣ እንዴት እንዴት ተብሎ እንዴት ተብሎ? ኧረ ጉድ ነው። በመላው ዓለም የምትገኙ ኢትዮጵያውያን ሙስሊም ሆናችሁ ክርስቲያን፣ ኢትዮጵያ የመጣላትን እድል አታዘብቁ። በቃ ሙስሊሞችም ሆናችሁ ክርስቲያኖች ማለት ነው፣ እኛ እርስ በራሳችን ተስማምተን በምንኖርበት ሰዓት ሰው እየወደደን ወደ ሀገራችን ተሳፍሮ እየመጣ ወደ ሀገራችን ኤርፖርት ላይ አቀባበል ተደርጎ እንዳልተደረገለት ህዝብ ደህና እንትን እንዳዘጋጀ ሰው እድሉን አግኝተን ተጠቃሚ እንሆናለን ብለን ባሰብንበት ሰዓት እንደዚህ መጥቶ ዱቡዳ ማውረድ ምን የሚሉት ነው? እኔ እኮ ግርም የሚለኝ ማለት ነው፣ አዲስ አበባ ላይ ይኸው ትልቅ የአፍሪካ መዲና የሆነች ከተማ አንድ አዳራሽ ጠፍቶ ነው? ለምሳሌ እስኪ እሺ፣ ስታዲየም ውስጥ ፈርሷል እየታደሰ ነው ይባላል። መጀመሪያ የሙስሊም ኮሚቴ የሆናችሁ ስልጣን ላይ የተቀመጣችሁ አባቶቻችን ወይም ወንድሞቻችን ወይም ምን ልበላችሁ የሙስሊም ኡማዎች ማለት ነው፣ ሳታጣሩ ነው ሰውን የጋበዛችሁት? መጀመሪያ ስታዲየሙ መፍረስና ለመፍረስ እሺ፣ ስታዲየሙ ሲቅር ተባለ፣ ሆቴል ላይ ተባለ፣ ሆቴሉ ሰው እንደያዘው ሰው እንደተከራየው ሳታጣሩ ነው ሆቴል ላይ እናስተላልፈዋለን ብላችሁ ያቀዳችሁት? ጥያቄ ለእናንተ መልስ እስኪ ንገሩን። ምንድን ነው እኛ የምንሰማው? ኧረ በፈጣሪ ያለ ኧረ ከባድ ነው። ኧረ ተው እኛ ኢትዮጵያውን፣ እኔ በጣም ተሰምቶኛል። ዛሬ የመጨረሻ ነው የተሰማኝ። በጣም ነው ያዘንኩት። አንገታችን እንዴት ይሰበራል? ይህ ሁሉ ህዝብ ተሳፍሮ መጥቶ ከሌላ ሀገር ኢትዮጵያን ብሎ የቢላል ሀገር ብሎ የሙሃይመን ሀገር ብሎ መጡ፣ እንዴት ተብሎ ይመለሳል? ኧረ ከባድ ነው። ተው ወገኖቻችን፣ ተው በፖለቲካ አሻጥር ህዝባችንን እናስጨርሰው። እርስ በራሳችን ተባብረን እንኖርበት። እስኪ እስኪ እኛ የምንኖረው እድሜ እኮ ሰው በሰው አባልተን የምንኖረው 30 40 እሱን ከፈቀደልን 50 60 የሚቀመጥ የለም። በአሁኑ ሰዓት ጊዜያዊ ጥቅም ብቻ መብላት ብቻ። እሺ ሆቴሉ የለም ተባለ፣ ስታዲየም አንድ ቦታ ነው ያለው። ምን አለበት መስቀል አደባባይ የነበረው መስቀል ኢድ አደባባይ ተብሎ ወጥተው እዛስ ቢሰሩ ምን ችግር አለው? ብንተሳሰብ እኛ ወገን ምንድነው ጭንቅላታችን የተሞላው? ኧረ ጭቃ ነው እንዴ ምናስበው? ኧረ ባለስልጣኖች፣ እስኪ ወንበር ላይ ያላችሁ ፍትህ፣ ፍትህ ለኢትዮጵያ ህዝብ፣ ፍትህ ለኢትዮጵያ ሙስሊሞች፣ ፍትህ ፍትህ ያስፈልገናል። ለሙስሊሞችም ሆኖ ለክርስቲያኖች፣ እርስ በራሳችን ምታባሉን፣ እርስ በራሳችን ምታጣሉን፣ እርስ በራሳችን ምታለያዩ፣ በጣም ያማል እውነት። ለምን ግን ለምን? ኧረ ተው ወገን፣ ኧረ ሼም ነው። ኧረ በፈጠራችሁ ለምናችሁ ይህን የመጣልን እድል አታዘጉብን። በየው ጊዜው ማለት ነው የመጣልን ትልቅ ቻንስ አለን ለእኛ ለኢትዮጵያ ማለት ነው። ብዙ ጊዜ እድል አለን፣ ግን እኛ እርስ በራሳችን ባለመስማማታችን የምናገኘው እድል አንደርግራውንድ ታደርጉታላችሁ። በግማሽ ሰዓት ውስጥ በደቂቃ ደቂቃ እየተቀያየራችሁ በደቂቃ በደቂቃ በሰው ትንፋሽ ነው የምትራመዱት? በሰው ፖለቲካ ነው? በሰው አሻጥር ነው እንዴ? ኧረ ተው ወገኖች፣ ምንድን ነው ሙስሊም ሆይ ወጥተህ በቃ ድምፅህን አሰማ፣ በቃ መብትህ አስከብር። ሙስሊም ወገኔ፣ ክርስቲያን ወገኔም ስትነካ መብት ማስከበር ትችላለህ። ሙስሊሙ መንቀፋል፣ እርስ በርስ ማባላት አይደለም። እኛ እርስ በርሳችን መዋደድ ነው ያለብን። ለምንድን ነው ባለስልጣኖች? ተው ተው እስኪ ምስኪኑ ኢትዮጵያ ምንም አታውቀው ህዝቧ እያባላችሁ ጨረሳችሁት። ባዶ ሆነ ኢትዮጵያ። ወገን አለቀ፣ እናት አለቀሰች፣ አባት አለቀሰ፣ አባት ሞተ፣ ልጅ ሞተ። ማን አለው? እያለቁ ነው በፖለቲካ በዘር በጉጥ በምን እያልን ማለት ነው። አለመዋቃችን ማለት ሁላችንም
ለምንድን ነው? እኔ አሞኛል ዛሬ እውነት በጣም ነው የተሰማኝ። እኔ ሰው ሀገር ሆኜ ለነገሩ ሀገር ሆናችሁ እኮ ምንም ነገር ላታውቁ ትችላላችሁ እርስ በራሳችሁ ግን ሰው ሀገር የሰው ሀገር ሄዳችሁ የሰው ሀገር የሰው ፊት ቢገርፋችሁ እንደዚህ አትሆኑ ነበር። የፈጣሪ ያለ ኧረ ከባድ ነው፣ በጣም ነው የሚከብደው እውነት። እኔ በጣም ነው የተሰማኝ፣ በጣም ነው ያመመኝ። ምን ይለናለሁ? ይሄ ሁሉ ህዝብ ተሳፍሮ መጥቶ ወጪ አድርጎ ስፖንሰር ሆኖ የመጣ ህዝብ አለ፣ ለዚህ እድል አግኝቶ ጉልበቱን የደጎመ አለ፣ በብሩ የደጎመ አለ። ምን ይባላል እስኪ? ለምሳሌ ምን እንበለው? ኧረ ተው፣ አዲስ አበባ እኮ ድፍን ሙሉ ስንት ሆቴል ያላት፣ ስንት አዳራሽ ያላት፣ ስንት ሜዳዎች ያላት። አንድ ስታዲየም ፈረሰ ተብሎ የተዘጋጀ ውድድር እንዴት ይቋረጣል? አንድ ሆቴል ተቀጥሮ ብሎ ተብሎ ቦታ የለም ተይዟል ተብሎ እንዴት ይመለሳል? አንድ ሆቴል ነው ያለው አዲስ አበባ ላይ? ኖ ተሳስታችኋል። እውነት በጣም የወረደ አስተሳሰብ፣ የወረደ አስተሳሰብ። ለምን ለምን እንደዚህ ይሆናል? ኧረ ወገኖች ተው ተው፣ እንተሳሰብ። ምን ይለናል እስኪ? እኛ ሰው ሀገር ያለን እስኪ ምን ይለናል? ሰው ሀገርም ያለ ነው ሀገርም ያለ ነው። እኛ ብንተባበር ምን አለበት? ለሀገራችን ቀና ብናስብላት ባናፈርሳት ምንድን ነው ምንጎዳው? ምንድን ነውስ ምንጠቀሙ? ሀገሩ ስናፈርሰው በጥቂት ህዝቦች የተነሳ በጥቂት ህዝቦች የተነሳ ከመንግስት ጋር ያለመስማማት ሃይማኖት ለሃይማኖት በማጋጨት ዘር በዘር በማባላት፣ ኧረ በጣም ከባድ ነው። እኔ አሞኛል አሞኛል። በቃ ወዴት ነው የምንገባው? ሀገር ሀገር እንላለን እኛ እኮ። ሰው ሀገር አስጠልቶን ስንት ወገኖቻችን እስር ቤት ይሰቃያሉ ሀገር እያሉ፣ ስንት ስራ ፈተው የሚቀመጡ ወንድሞችና እህቶቻችን አሉ ሰው ሀገር ላይ። ሀገራችን እንደዚህ እድል እያገኘች ከፈረሰች እድሉን ካጣች ምን አለን ሀገር ብለን እዚሁ ሀገር መሞት ነው የሚሻለን እንጂ አገር አገራችን እንላለን፣ ግን አገራችን ስምምነት የለንም። ማኛ ምን እናድርግ? ማንን ስንስማ? ለማን ስንጩ? ይጮሃል በማግስቱ ይፈርሳል፣ ይስተካከላል በማግስቱ ይፈርሳል። ምን ዋጋ አለው የታቀደ ሁሉ ማለት ነው። እኔ የምሬ ነው፣ በጣም ነው የመረረኝ እውነት። አንዳንድ የኢትዮጵያ ነገር ስሰማ የኢትዮጵያ ወጣቱ ራሱ አይምሮው ላይ ምን እንደተሞላ አይምሮው ላይ ምን እንደተደረገበት ወይኔ ከባድ ነው። በቃ እኔ ለማንኛውም ይሄን ሀሳብ ልስጥ ብዬ ነው ብቅ ያልኩት ማለት ነው። በጣም ነው ማዝነው፣ ግን ለአገሬ ሰላምሽ እመኝልሻለሁ። ክፉሽን እንዳያሰማኝ፣ የመጣብንን እድል አትዝጉብን ወገኖቻችን፣ እንጠቀምበት። በጣም ነው የሚያሳዝነው ወገኖቼ። ተው ተው፣ እኛ ሰው እንሆን እስኪ፣ ሰው እንሆን። ሰው ሀገር ሁሌ የሰው ቤት ጥግር ላይ እየሰራን ስለ ሰው እያወራን የሀገራችን የመጣ እድል እያፈረስን ምን አይነት የሚሉት ነው? እስኪ አስረዱን። ኧረ በፈጣሪ ያለ። ለማንኛውም ውድ ሀገር ልጆች፣ እኔ ስለተሰማኝ ነው ትንሽ ስሜት ልግለጽ በማለት ነው ከእንቅልፍ የተነስቼ ወርጄ ትንሽ ቪዲዮ ልስራ ብዬ መጣሁት ማለት ነው። ለማንኛውም ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱህ።